አሁንም እንግዲህ ከማለዳ ጋር የታያዙ ነገሮችን ያነሳሳን ነው ቆይታ የምናደርገው እንደምትመለከቱት ቆንጆ ማለዳ ነው በነገራችን ላይ ሰሞኑን አየሩ በጣም ቀዝቃዛ ነው አሁንም እርግጥ ቀዝቀዝ ያለ አየር ነው ያለው ነገር ግን ደግሞ ብዙም የማይበርድ አይነት ሆኖ ነው ያገኘሁት ቀዝቀዝ ያለ ቢሆንም ቆንጆ አየር ፈካ ያለ ወደ ፀሐይም ወደ መውጣት እየተመለከትን ነው የምንገኘው እናንተም በያላችሁበት ቆንጆ ማለዳን እያሳለፋችሁ እንዳላችሁ አምናለሁኝ እንግዲህ በተለያየ እንቅስቃሴ ውስጥ ልትሆኑ ትችላላችሁ ሰራተኛ ወደ ስራው የሚሄድበት ተማሪዎች ወደ ትምህርት ገበታቸው የሚሄዱበት ነው ደግሞ ቀደም ሲል ማለዳቸውን በተለያዩ ነገሮች የሚያሳልፉ ሰዎች አሉ ያልኳችሁ ነበር በተለይ ስፖርታዊ እንቅስቃሴዎችም እንደዚሁ የሚነሱ ናቸውና በተለይ ቀንን ስኬታማ ለማድረግና ጠንካራ ጉልበት ያለው አቅም ያለው ቀንን ለማሳለፍም እንዲሁ ስፖርታዊ እንቅስቃሴ ደግሞ ትልቅ ጥቅም እንዳለው ይገለጻልና ከዚህ ጋር የተያያዘ እንግዲህ ለመረጃዎች ላካፍላችሁ ማለት ነው እንደሚታወቀው በሀገራችን የተለያዩ ፕሮጀክቶች እየተሰሩ ነው የሚገኙት ከነዚህ መካከል እንጦጦን ብናነሳ እንግዲህ ለስፖርታዊ እንቅስቃሴ ተመራጭ የሆነ ነው የመጣ ያለው ማለት ነው የገበታ ለሸገር ፕሮጀክት አካል የሆነው እንግዲህ የእንጦጦ ፓርክ ከመዝናኛ ባለፈ ለስፖርታዊ እንቅስቃሴዎች ተመራጭ ስፍራ ሆኗል ማለት ነው የአዲስ አበባ ከተማ ቱሪዝምን ፍሰት ከማሻሻልን ባሻገር ገጽታዋን ከቀየሩ ፕሮጀክቶች አንዱ የሆነው እንጦጦ ፓርክ መስከረም 30 ቀን 2013 ዓ.ም እንግዲህ በይፋ ተመርቆ ለአገልግሎት ክፍት መሆኑም የሚታወስ ነው እንግዲህ ፓርኩ የስፖርት ማዕከላት ቤተ መጻሕፍት መዝናኛዎች የስነ ጥበብ ጋለሪ አምፊቲያትር የፈረስ መጋለቢያ ስፍራ ምግብ ቤቶችና የቡና ሱቆች አለው ሰው ሰራሽ ሐይቅና ለጎብኚዎችም እንዲሁ ተለይተው የተዘጋጁ የመጓጓዣ መንገዶችና ሌሎች መሰረተ ልማቶችም ፖስቱ ያካተተ የመዝናኛ ስፍራ ነው እንግዲህ ለመዲናይቷ የቱሪስት መስህብ የሆነው ፓርኩ ለበርካታ ዜጎች እንዲሁም ጎን ለጎን የስራ እድል የፈጠረ ነው የአገልግሎት ዘርፍ ኢኮኖሚውን ከማሳደግም የከተማይቱን ገጽታ ከመቀየር አኳያም የራሱን የሆነ አስተዋጽኦ ያበረከተ ይገኛል ማለት ነው እንግዲህ ከቅርብ ጊዜያት ወዲህ ደግሞ እንግዲህ የተለያዩ የማህበረሰብ ክፍሎች በግልና በቡድን በመሆን ስፖርታዊ እንቅስቃሴዎችን የሚያዘወትሩበት ስፍራ ሆኗል ማለት ነው አሁንም ቆይታ እናደርገው እዚሁ ጉዳይ ላይ ነው እንግዲህ የእንጦጦ ፓርክ አሁን እንግዲህ በጋራ ሰዎች ስፖርታዊ እንቅስቃሴ የሚያደርጉባቸው ተቀጣጥረው ወደዛ ሄደው ጥሩ ጊዜን የሚያሳልፉበት ቦታ የሆነ ስፍራ የሆነ እንደመጣ የነገርኳችሁ ነበር እንግዲህ በተለይ ወደዚህ ስፍራ ቀዳሜና ሁድ ላይ ያቀኑ ስፖርታዊ እንቅስቃሴዎችን ሩጫይም የሚሰሩ በርካታ ሰዎችን መመልከት እንችላለን ለከተማዋ የተለየ ድባብንም ጭምር የሰጠነው ወደዛም አካባቢ ለመዝናናት ሄደንም ሰው ጭምር አይን የሚስብ ውበት ባለው መልኩ እንደምን መለከተው የሚያደርግም እንደሆነ መመልከትና መታዘብ የምንችለው ጉዳይ ነው ማለት ነው እዚህ ላይ ቆይታ ታዲያ ስናደርግ ወደ እንጦጦ ፓርክ ላይ ስፖርታዊ በጋራ ስፖርታዊ እንቅስቃሴ የሚሰሩ ሰዎችን አነጋግሯል ባልደረባችን ሰማይ ንጋቱ በተለይ እነሱ ደግሞ ቤተሰባዊ ሁኔታዎችን እንደጨመረላቸው በጋራ አብረው ስፖርታዊ እንቅስቃሴዎችን መስራት ለአካላቸው ለጤናቸው ካላቸው ጥቅም በዘለለ ደግሞ ቤተሰባዊ ስሜትን ይፈጥራል የሚልን ሐሳብ አንስተዋል ማለት ነው ከነሱ ጋር ቆይታ አድርጎ ተከታዩን ዘገባ ሰናርቷል እሱን ተከታትለን ተመልሰን መጣለን መልካም ማለዳ እንዲሆንላችሁ የተመኘው ወደ ፕሮግራማችን ይሻገር ተከፈተው እንስት ወደ 6 ወር 7 ወር አካባቢ ሆኗል አልፎ አልፎ እንደዚህ የውጪ እንቅስቃሴ ይኖራል ብዙ ጊዜ ግን ያው ጂም ውስጥ ነው እንቅስቃሴ ምናደርገው ያው ወጣ ብለን ደግሞ ኦፕን ኤር አንዳንድ ደግሞ ግድ መደረክ ስላለበት እሱን ለሞን አድርጋለሁ ጂሙ መነሻ ሆነ እንጂ ከዛ በኋላ በሚዘጋጁ ፕሮግራሞች አሁን ከዚህ በፊትም ሌላ ፕሮግራም ነበር ወደ ጉለሌ ሄደን ነበር በዛ ያው እንደ ቤተሰብ ሆኗል ከጂሙ አባልነት ወደ ቤተሰብነት ነው የተቀየረው የተወሰነ ይቻለው ሰው መጥቷል ዛሬ ከዚህ በላይ ነው ያለው ሰው ያው እሁድም ስለሆነ የተወሰነ ሰው እንጣት አልቻለም ግንኙነታችን በጂም ነው ያገናኘው እጅግ በጣም ሰፊ ነው በነገራችን ላይ ነው ስፖርት ያው ከልጅነቴም ጀምሮ ባድሚንተን ሰራ ነበርና ከዛ የጀመረ ስለሆነ በጣም እንደው ፍራቻ አይደለሁም በጣም ነው መሰራው ሞክሮት ነው አብዛኛው ሰው ፍራቻ ይጀምራል አይጨርሰውም ግማሹ ደግሞ የቀጠሮ ነው ዛሬ ቅዳሜ ነው ሰኞ ጀምራሉ ሰኞ ይመጣል ጉዳይ አጋጥሟል ማክሰኞ መጀመር አይፈልግም የግድ ሰኞን ይጠብቃል ከበፊቱ አንፃር አሁን ጂሞች በብዛት አሉ በየቦታው አሉ በየመንገዱም የምትሰራባቸው አድቫንቴጆች አሉ እንደ በፊቱ ስፖርት ሰራለው የምትገለልበት ሳይሆን የምትደነቅበት ሰዓት ስለሆነ
አብዛኛው ሰው የሸሸው ያቋረጠው እንዲመለስ ያልገባበትም ደግሞ እንዲወከው ጠቀሜታው ምን አለ መሰለ አንድ በላይ ላይ ያለውን በሽታ አክም ቤት ሄዶ ከመታከም መድኃኒት ከመጠቀም መድኃኒት ስትወስድ የራስ የሆነ ሳይድ ኢፌክት አለው ስለዚህ ያ ነገር ከሚሆን ስፖርት ሰርተክ ጤንነትህን ማስተካከሉ ይሻላል ስፖርት መስራት በጠዋት በስራት በጣም ለስራ ዝግጅት ለጤና ብዙ በሽታዎችን ለመከላከል አሁን እኛ ጋር በጣም ብዙ አሉ ህመምተኞች ሆነው ብዙ በሽታዎች ስኳር በሽታ ደንግፊት ምናምን ያለባቸው አሉ እሱን አሁን ለመቆጣጠርም ወደፊት ህይወታቸውን ለማስተካከል ወደኛ ነው ሁሉ የሚመጡትና በጠዋት ጠዋት ስፖርት መስራትን ሁሉ የሚመከራል ይፈልጋል የሚያስፈልገናል ለሁላችንም ትልቅ መጠቀም ይፈልጋል አንደኛ ከጤና ከሱስ ደግሞ ዝም ብሎ ጊዜህን አለባሌ ቦታ ከማሳለፍ ትልቅ ጠቀሜታ አለው እና ከገባ በኋላ ደግሞ ትልቁ ነገር እንዲ ፋሚሊ ቤተሰብ መሆን በፍቅር አልኩ እኮ ነው የለሁም በፍቅር ብዬ ነው እነሱ ብዬ የመጣሁት ስለዚህ ፋሚሊ አይነት ቤተሰብ አይነት ነገር አለው በጣም ደስተኛ ነኝ ከነሱ ጋር በመስራት በማንኛውም በጤና ነክ ነገር ላይ ስሰራ ደስተኛ ነኝ ምክንያቱም ውጤቱን ታየዋለህ ከስፈታይ በጣም አንድ ወር በደንብ ከሰራ አንድ ሰው ለውጡን በደንብ ስለምታየው ዛጋ ልክ እንደ አንድ ዶክተር መድኃኒት ሰጥቶት የሆነ ሰው ተሽሎት እንደሚያው እኛም ደግሞ ዛጋ መስሎት ባጭ ተሻሽሎ ኮንፊደንሱ ጨምሮ ልብስ ሲለብስ አምሮበት ደስተኛ ሆኖ ስታየው በጣም ደስተኛ ነው የሚያደርገው እንደውም እንደገና ሌላ ነገ ክሬት አርገ ነገ ደግሞ ሌላ ነገር ተዘጋጅተን ስንመጣ ነው የሚያደርገው የቤት ስራ ነው ለኛ የቤት ስራ ነው በየቀኑ የሚመጣው ከስተመር ለኛ የቤት ስራ ነው አንድ ስቴፕ ወደኛ በተጋ ቁጥር እኛ አንድ ስቴፕ መራክ ስለአለብን ከሱ እግዲት ተሽለ መገኘት ስለአለብን ለኛ ደስተኛ ነኛ ስራሽ በጣም ቀን በቃ የመጀመሪያ የሰው ልጅ መጀመሪያ መሆን ያለበት ስፖርት ነው ምን ጊዜም ከጸሎት በኋላ ስፖርት አስፈልገናል ቀናችንን ብሩ አርገን ለመኖር ስራችንን ለመስራት ሁሉ ነገርህ በጣም አሪፍ ነው ነው በጣም ቀንህን አይደለም ሁሉ ነገርህን ያሳምረልሃል ስፖርት ከጤናማነት የተነሳ ስለዚህ ጤናህን ለመጠበቅ ደግሞ ስፖርት መስራት ያስፈልጋል ሰፈሩስ ከመታጠፈው ነገር በልጦ አይደለም ወይ አንሶ አይደለም ግን ፍላጎት ነው ወጣቱ ደግሞ ፍላጎት ነው እናሰራቸዋለን እንሰራለን እና በረታታለን ሀገራችንም ጠንካራ ትሆናለች እኛ ስፖርት ስንሰራ ገባረ ትውልዱ የጠነከረ ያደገ የማይታመም ለፍስፍስ ያልሆነ ይሆና እንደዛ ነው የሚለው ለትውልድ ብቻ ሳይሆን አሁን ላይም ሆነ ካንተ ለመጀመር ወደ ትውልድ ከመሄድ በፊት ካንተ ለመጀመር ስፖርት አስፈላጊ ነገር ነው ከዛ በኋላ ነው ትውልድን የምትቀርጸው ስለዚህ ትውልዳችንን ለመቀጠል ያህል መጀመር ያለብን ከስፖርት ነው ከዛ ለትውልድ የምናስተላልፈው ያንን ነገር ነው አንደኛ ጤናውን ይጠብቃል ሁለተኛ ከበሽታ ይድናል ጤናማ የሆነ ህይወት ይኖራል ሀገራችን እንደምታት ለምለምናት ጥሩናት ሰላም ያላት ሀገርናትና ስለዚህ ሁሌም ኑ ወደኛ ወደ ጂማችን ኑ ነው ማለት ኑና ሞክሩት አብዛኛዎቹ አሁን እንዳይሞክሩት ምን አረጋው እንደውም ከሚሰራው ሰው ልክ ከማይሰራው ሰው ልክ እኛ ስራው ውስጥ ያለ ነው አብሶ አብዛኛው አሰልጣኝ ወደዚህ እንዲመጡ ያደረግን አይደለም ብዙ ምን ያቸው ቪዲዮዎች አሉ የፉክክር የሚመስል ነገር እኔ ከንተና አብልጣለሁ እንት ነው ያስፈልግም የማያስፈልግ ነገር የለም እዚህ ጋር የሚሰራው ኤክሰርሳይዝ ወክም እንዳን ስፖርት ነው የሚቆጠረው ውጭ ብለ መነሳትም እንዳን ስፖርት ነው የሚቆጠረው አይጠቅምም ይባል ነገር የለውምና የኔ ስፖርት ይበልጣል የኔ ስፖርት አይበልጥም ይያሉ ለጤናው የሚሰራውን ሰው ግራ ከመጋባት ይልቅ ወደ ስፖርት ወጥቶ ሰው የሆነ ነገር እንዲያገኝ ማድረጉ ላይ ብንሰራ አተኞ ነው አብረን እንስራ ጧት ከሰራ ቀኑ ሙሉ ያንተ ነው በጣም ደስተኛ ሆነ ነው ተሳልፈው ጊዜውን እንዴት እንደመሻታቆ ድብርት የሚባል አንተ ጋር ይደርስም ስለዚህ ይሄ ራሱ ትልቅ ነገር ነው